የዛሬ 8 አመት እንደሆን ምዕራብ አፍሪካ አካባቢ درس ብሎ እኛ ጋር ስላልደረሱ ኢትዮጵያ የምጻት ቀን የመጣባት መስሏቸው ብዙ ብዙ የሚናገሩ ሚዲያዎች እንደነበሩ እናውቃለን። አሁን ደግሞ ሲመጡ ያለውን መልእክት ያስተላልፋሉ ቢመጡስ ምን ችግር ምላውጣለው ሚል ደግሞ ያላቸዋል ሁለቱም ጫፍ ያለዋል እንዳይመጡ እንከሳከስም አለ ባይሄዱ ይሻል ነበር የሚል ብራኬ መስጠት ነው ብሎ የሚያስባሉ። ተንታታቸው ምንም ለውጥ የለውም ስንት መሪ መጥቶ የለ ወይ በማለት ደግሞ ዝቅ ለማድረግ የሚሞክሩትም አለ። ለእኛ ዋናው ባራክ ኦባማም ሌሎቹም እንዲመጡ የሚያረጋቸው የውስጣችን መሞቅ ነው፣ የውስጣችን ስኬት ነው። ቤታችን እየተናጋ ቢሄድ እንባችን ለማበስ የሚመጣ መሪ አይኖርም። ቤታችንን በልኩ በወጉ መያዝ እንጀምር። የስኬታችን አካል የሚሆን ሰው እየጨመረ እንደሚመጣ አስቀድመንም ስንናገር ነበር። ዋናው የጉዳዩ ባለቤቶች እኛንን ራሳችንን በወጉ ማስተዳደር ከቻለን፣ ስኬቶቻችንን በወጉ ማስከተል ከቻለን የዚህ ስኬት አካል የሚሆን ሰው እየጨመረ ነው የሚመጣው። አሁን ከሞላ ጎደል አልመጣም የሚባል ሰው ቀረ አለቀ ማለት ነው። የቀረ ያልመጣ ሰው ከሞላ ጎደል ስም ያለው ትልቅ አቅም ያለው የሚባል ሰው በሙሉ ጨረስን ማለት ነው። ወማ ሲበጡ ይሄ ከዛሬ 10 አመት በፊት ማይታሰብ ነው። ይሄ ከዛሬ 20 አመት በፊት ማይታሰብ ነው። ለምን አይታሰብም ከተባለ ተስፋ አላቸው፣ ትርጉም አላቸው፣ ቁም ነገር አላቸው ብሎ የሚያስበን ሰው አልነበረም ማለት ነው። ስለዚህ በእግራችን መቆም መጀመራችን በእግራችን ቆመናል ብቻ ሳይሆን እየተረበሸ ባለ ክልል ውስጥ ራሳችንን አረጋግተን ሌሎችን ለማረጋጋት የሚያስችል እጃቸውን ከሚዘረጉ ሀገሮች አንዷ መሆን መቻላችን ትልቅ ትርጉም አለው። አንዳንዶቹ አሁን እንደሚያነሱትም ፈጣን እድገት አላት ብቻ ሳይሆን ይሄ ፈጣን እድገት ለአውሮፓም ለአሜሪካም ካምፓኒዎችም ትርጉም ያለው አይን ማሳረፍ የሚቻልበት ያክል እየሆነ መጥቷል የሚል የሚነሳው አለ። ስለዚህ እድገታችን አይነ ግቡ ባይሆን ሊያየው የሚመጣ ሰው አይኖርም። ስኬታችን ትርጉም ያለው ባይሆን ይህን ስኬት ስኬቱ አካል ለማለፍ የሚሞክር ሰው አይመጣም። ሰው አንዱ እሱ ነው። ሁለተኛው በዓለም ሰላም ከመረጋጋት ሚና ካላቸው ሀገሮች ውስጥ ኢትዮጵያ አራተኛ ደረጃ ነው ያላት። በአፍሪካ የሚስተካከላት የለም። ይህን የሚያክል ለዓለም ሰላም አስተዋጽኦ የምታደርግ ሀገርን ዓለም መጎብኘት ቀድሞ ነገርም ፌር አልነበረም ማለት ነው። ስለዚህ በሚናዋ ነው የምትጎበኝ ያለችው። በድርሻዋ በተወጣችው ድርሻ ልክ እያስመዘገበች ባለችው ስኬት ልክ ቤቷን አረጋግታ ሌሎቹን ለመደገፍ ባደረገችው ጥረት ልክ እያደገ ያለው ኢኮኖሚዋ ለሌሎችም የሚተርፍ አቅም እየፈጠረ ከመሆኑ ጋር የተያያዘ ስኬት ነው ማለት ነው። በዚህ ረገድ የተለየ የሚነቅ አይደለም ብሎ መውሰድ ይቻላል። በ112 ዓመት ታሪክ እኛ ብዙ ተመላልሰናል። ወደኛ አልመጡም ነበር እስካሁን። አሁን እነሱ መምጣት ጀምሯል ማለት ነው። ምልልሱ ሊከተል ይችላል ካሁን በኋላ ማለት ነው። ይህም የሆነው ግን አሁንም ስኬታችን ከቀጠለ ነው። ከዚህ ሸብረክ ካለ እንደገና ይቀራል። ከዚህ ወደ ኋላ ከተንሸራተት እንደገና ይቀራል። ጀርባችን ሊያብሱን የሚችሉ ቴክኒሽያኖች ይመጡ ይሆናል እንጂ መሪዎች አመጣው ከጎናችን አይቀመጡም። ስለዚህ የዓለም መሪዎች ከጎናችን መጥተው መቀመጥ ከቻሉ ቤታችን አረፍ ማለት ይቻላል ብሎ መውሰድ ከቻካካካመኑ ቤታችን በእርግጥም መጽዳት መሞቅ ጀምሯል ማለት ነው። ሌሎችንም ሊያሳርፍ የሚችል መደላደል እየፈጠረ ነው የሚለውን መውሰድ እንችላለን። ይሄ ጋራ ስኬት ነው። ትልቅ የገጽታ ግንባታ ፋይዳ አለው። እሱም ብቻ አይደለም፣ ከሳቸው ባየበት ያዘም አሁን ከ2015 ከ30 ባለው ጊዜ ውስጥ ልማትን ፋይናንስ ለማድረግ የሚደረገው ዓለም አቀፍ መድረክም ወደ 5000 ሰው ነው የሚመጣው። አሁን ሐምሌ መጀመሪያ አካባቢ ኢትዮጵያ የምታስተናግደው ማለት ነው። ይሄ ወደ 200 ተጓዳኝ ስብሰባዎች ይካሄዱበታል። በእነዚህ መድረኮች ውስጥ የሚቀጥለው የዓለም የልማት አቅጣጫዎች መሰረት የሚጣልበት ነው። ብዙ ድርድሮች የሚካሄዱበት ነው። የእነዚህ ስኬቶች የኢትዮጵያን የአዲስ አበባን ስም ይዘው ነው የሚወጡት ብዙዎቹ ስምምነቶች። ስለዚህም ለገጽታ ግንባታችን ውስጣችን ማሳደግ መጀመራችን ለቀጣይ የገጽታ ግንባታ መሰረት የሚጥል ተጨማሪ አቅም እንደፈጠረ መውሰድ ይቻላል ማለት ነው። ይሄ ሲሆን ከ200 በላይ ጋዜጠኛ ሊመጣ ይችላል። ኢትዮጵያን በሩቁ የሚያውቃት በሂውማን ራይትስ ዎች እና በሲፒጄ የክስ መግለጫዎች የሚያውቃት ጋዜጠኛ ምድር መጥቶ ያያታል ማለት ነው። አንዳንዶቹ እንደሚሉት ኢትዮጵያን ሁለቴ ያየ ሰው እች ሀገር በእርግጥም በምን ፍጥነት እንደምትሄድ መገመት ይችላል። የመጀመሪያ የሚያይ ሰው ከየት እንደተነሳች ማወቅ አይችልም።
የሚል ግምት ማስቀመጥ የጀመሩበት ሁኔታ አለ። ሶ ይሄም ተጨማሪ አቅም ነው ለመውሰድ እንችላለን። ይሄንንም በስርዓቱ ካሰናገድ ነው በወጉ ሃንድል ካደረግ ነው ለቀጣይ ተመሳሳይ በቀጥታ ግንባታ ሊውሉ የሚችሉ አቅሞችን እየፈጠረን መሄድ እንችላለን ማለት ነው።